በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት 81 እግዚአብሔር በአማልክት ማኅበር ቆመ፣ በአማልክት መካከል ይፈርዳል። እስከ መቼ ሐሰት ትፈርዳላችሁ? እስከ መቼ ለኃጢአተኞች ፊት ታደላላችሁ? ለድሆችና ለድሃ አደጎች ፍረዱ፣ ለችግረኛውና ለምስኪኑ ጽድቅን አድርጉ። ብቸኛውንና ችግረኛውን አድኑ፣ ከኃጢአተኞች እጅ አስጥሏቸው። አያውቁም አያስተውሉም፣ በጨለማ ውስጥ ይመላለሳሉ። የምድር መሠረቶች ሁሉ ተናወጡ። እኔ ግን አማልክት ናችሁ፣ ሁላችሁ የልዑል ልጆቼ ናችሁ። ነገር ግን እንደ ሰው ትሞታላችሁ፣ ከአለቃዎች እንደ አንዱ ትወድቃላችሁ አለው። አቤቱ ተነስ፣ በምድር ላይ ፍረድ፣ አንተ አሕዛብን ሁሉ ትወርሳለህና። መዝሙር 82 አቤቱ እንደ አንተ ማን ነው? አቤቱ ዝም አትበል፣ ቸልም አትበል። እነሆ ጠላቶቼ ጮኸዋልና፣ የሚጠሉህም ራሳቸውን አንስተዋልና። ሕዝብህም በምክር ሸነገሏቸው፣ በቅዱሳኑ ላይ ተማከሩ። ኑ ከሕዝብ እናጥፋቸው፣ ደግሞም የእስራኤል ስም አይታሰብ አሉ። አንድ ሆነው በአንተ ላይ ተማከሩ፣ በአንተ ላይ ቃል ኪዳን አደረጉ። የኤዶማውያን ድንኳኖች፣ እስማኤላውያን፣ ሞዓብ፣ አጋራውያን፣ ጌባል፣ ሞዓንም፣ መዓለቄም፣ ፍልስጥኤማዊ ከጤሮስ ሰዎች ጋር፣ አሦርም ከእነርሱ ጋር ተባበረ። ለሎጥ ልጆችም ረዳት ሆናቸው፣ እንደ ምድያምና እንደ ሲሳር፣ በቂሶንም ወንዝ እንደ ኢያቢስ አድርገባቸው። በዓይኖዴር ጠፉ፣ እንደ ምድር ጉድጓድ ሆኑ። አለቃዎቻቸውን እንደ ሔሬብና እንደ ዜብ፣ ታላላቆቻቸውንም እንደ ዛብሄልና እንደ ሰልማን አድርጋቸው። የእግዚአብሔር መሠዊያ እንወርሳለን የሚሉትን አምላኬ ሆይ እንደ ትቢያ፣ በንፋስ ፊትም እንደ ገለባ አድርጋቸው። እሳት ዱርን እንደሚያቃጥል፣ ነበልባልም ተራራዎችን እንደሚያነድ እንዲሁ በቁጣህ አሳዳቸው፣ በመቅሰፍትህ አስደንግጣቸው። ፊታቸውንም እፍረት ሙላው። አቤቱ ስምህን ይፈልጋሉ፣ ይፈሩ፣ ለዘላለሙ ይታወኩ፣ ይጎስቁሉም፣ ይጥፉ። ስምህም እግዚአብሔር እንደሆነ በምድር ሁሉ ላይም አንተ ብቻ ልዑል እንደሆንክ ይወቁ። መዝሙር 83 የሰራዊት አምላክ ሆይ ማደሪያዎችህ እንደምን የተወደዱ ናቸው። ነፍሴ እግዚአብሔር አደባባዮች ትወዳለች ትናፍቅማለች። ልቤም ሥጋዬም በሕያው አምላክ ደስ ተሰኙ። ወፍ ለራሷ ቤትን አገኘች፣ ዋኖስም ጫጩቶቿን የምታኖርበት ቤት አገኘች። የሰራዊት አምላክ ንጉሴ ኦ አምላኬ ሆይ እርሱ መሠዊያህ ነው። በቤትህ የሚኖሩ ሁሉ የተመሰገኑ ናቸው። ለዓለምና ለዘላለም ያመሰግኑሃል። አቤቱ እርዳታው ካንተ ዘንድ የሆነለት፣ በልቡ የላይኛውን መንገድ የሚያስብ ሰው ምስጉን ነው። በለቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጣልና። ከኃይል ወደ ኃይል ይሄዳሉ። የአማልክት አምላክ በጽዮን ይታያል። የሰራዊት አምላክ አቤቱ ጸሎቴን ስማ። ያዕቆብ አምላክ ሆይ አድምጥ። አቤቱ መታመናችንን ይልን፣ ወደ ቀባኸው ፊት ተመልከት። ከአእላፍ ይልቅ በአደባባዮችህ አንድ ቀን ትሻላለች። በኃጥአን ድንኳኖችም ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ የመረጠው እግዚአብሔር አምላክ ምሕረትና እውነትን ስለወደደ ሞገስና ክብርን ይሰጣል። እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸውም። የሰራዊት አምላክ ሆይ በአንተ የታመነ ሰው ምስጉን ነው። መዝሙር 84 አቤቱ ለምድርህ ሞገስን አደረገህ፣ ያዕቆብ ምርኮ መለሰህ። የሕዝብህን ኃጢአት አስቀረህ፣ አበሳቸውንም ሁሉ ከደነህ። መዓትህንም ሁሉ አስወገደህ፣ ከቁጣህ መቅሰፍት ተመለስህ። የመድኃኒታችን አምላክ ሆይ መልሰን፣ ቁጣህንም ከእኛ መልስ።
በውኑ ለዘላለም ትቆጣለህና ቁጣህንስ ለልጅ ልጅ ታረዝማለህና። አቤቱ ትመልሳለህ ታድንማለህ፣ ሕዝቡም ባንተ ደስ ይላቸዋል። አቤቱ ምሕረትን አሳየን፣ አቤቱ መድኃኒትህንም ስጠን። እግዚአብሔር አምላክ የሚናገረው እሰማለሁ። ሰላምን ለሕዝቡና ለቅዱሳኑ ልባቸውንም ወደ እርሱ ለሚመልሱ ይናገራልና። ነገር ግን ክብር በምድራችን ያድር ዘንድ ማዳኑ ለሚፈሩ ቅርብ ነው። ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ። እውነት ከምድር በቀለች፣ ጽድቅም ከሰማይ ተመለከተች። እግዚአብሔር በጎ ነገርን ይሰጣል፣ ምድራችንም ፍሬዋን ትሰጣለች። ጽድቅ በፊቱ ይሄዳል፣ ፍለጋውንም በመንገድ ውስጥ ያኖራል። መዝሙር 85 አቤቱ ጆሮህን ወደ እኔ አዘንብል፣ አድምጠኝ፣ ችግረኛና ምስኪን ነኝ። ቅዱስ ነኝና ነፍሴን ጠብቅ። አምላኬ ሆይ አንተን የታመነው ባሪያህን አድነው። አቤቱ ቀኑን ሁሉ ወደ አንተ ጮኻለሁ፣ ማረኝ። የባሪያህን ነፍስ ደስ አሰኛት። አቤቱ ነፍሴን ወደ አንተ አነሳለሁና። አቤቱ አንተ መሐሪ ይቅር ባይ ነህና፣ ምሕረትም ለሚጠሩ ሁሉ ብዙ ነውና። አቤቱ ጸሎቴን አድምጥ፣ የልመናዬን ድምፅ ስማ። ትመልስልኛለህና በመከራዬ ቀን ወደ አንተ እጣራለሁ። አቤቱ ከአማልክት የሚመስልህ የለም፣ እንደ ሥራህ ያለ የለም። ያደረግሃቸው አሕዛብ ሁሉ ይመጣሉ፣ አቤቱ በፊትህም ይሰግዳሉ፣ ስምህንም ያከብራሉ። አቤቱ ጽድቅ የምታደርግ አንተ ታላቅ ነህና፣ አንተም ብቻህን ታላቅ አምላክ ነህና። አቤቱ መንገድህን ምራኝ፣ በእውነትህ እሄዳለሁ። ስምህን ለመፍራት ልቤ ደስ ይለዋል። አቤቱ አምላኬ ሆይ በልቤ ሁሉ አመሰግንሃለሁ፣ ለዘላለም ስምህን አከብራለሁ። ምሕረትህ በእኔ ላይ ታላቅ ናትና፣ ነፍሴንም ከታችኛይቱ ሲኦል አድነሃታልና። አቤቱ አመፀኛዎች በእኔ ላይ ተነስተዋል፣ የክፉዎች ማኅበር። ነፍሴን ፈለጓት፣ በፊታቸው አላደረጉም። አቤቱ አንተ ግን መሐሪ ሩኅሩኅ አምላክ ነህ፣ መዓትህ የራቀ ምሕረትህ እውነትህም የበዛ ወደ እኔ ተመልከት። ማረኝ፣ ለባሪያህ ኃይልህን ስጥ፣ የሴት ባሪያህንም ልጅ አድን። ምልክትን ለመልካም ከኔ ጋር አድርግ፣ የሚጠሉኝ ይዩ ይፈሩም። አቤቱ አንተ ረድተኸኛል፣ አድነኸኛል፣ አጽንተኸኛልምና። መዝሙር 86 መሠረቶቹ በተቀደሱ ተራራዎች ናቸው፣ ከያዕቆብ ድንኳን ይልቅ። እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ በአንቺ የተከበረ ነገር ይባላል። የሚያውቁኝንና ረዓብንና ባቢሎንን አስባቸዋለሁ። እነሆ ፍልስጥኤማውያን፣ ጤሮስም የኢትዮጵያ ሕዝብ እነዚህ በዚያ ተወለዱ። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ። እርሱ ራሱም ልዑል መሰረታት። እግዚአብሔር ለሕዝቡ በውስጧም ለተወለዱት አለቃዎቹ በመጽሐፍ ይነግራቸዋል። በአንቺ የሚኖር ሁሉ ደስ እንደሚላቸው ይነግራቸዋል። መዝሙር 87 አቤቱ የመድኃኒቴ አምላክ በቀንና በሌሊት በፊትህ ጮኸው። ጸሎቴ ወደ አንተ ፊት ትግባ፣ ጆሮህንም ወደ ጩኸቴ አዘንብል። ነፍሴ መከራን ጠግባለችና፣ ሕይወቴንም ወደ ሲኦል ቀርባለችና። ወደ ጉድጓድ ከሚወርዱ ጋር ተቆጠርሁ፣ ረዳትም እንደሌለው ሰው ሆነው። ለዘላለም እንደማትስባቸው እንዴት ተገደሉ! በመቃብር ውስጥ እንዴት ተጣሉ! በሙታን ውስጥ እንዳሉ የተጣለው ሆነው፣ እነርሱም ከእጅህ ተለዩ። በጨለማና በሞት ጥላ ውስጥ በታችኛው ጉድጓድ ያስቀመጠኸኝ። በእኔ ላይ ቁጣህ ጸና፣ መቅሰፍትህን ሁሉ በእኔ ላይ አመጣህ። የሚያውቁኝን ከኔ አራቅህ፣ በእነርሱ ዘንድ ርኩስ አደረግኸኝ። ያዙኝ መውጫም የለኝም፣ ዓይኖቼም በመከራ ፈዘዙ። አቤቱ ሁልጊዜ ወደ አንተ ጮኽሁ፣ እጆቼንም ወደ አንተ ዘረጋሁ። በውኑ ለሙታን ታምራት ታደርጋለህ? የሞቱትስ ተነስተው ያመሰግኑሃል? በመቃብርስ ውስጥ ቸርነትህ እውነትህም በጥፋት ስፍራ ይናገራሉን?
ታምራትህ በጨለማ ጽድቅህን በመርሳት ምድር ትታወቃለች። አቤቱ እኔ ግን ወደ አንተ ጮኽሁ፣ በጧት ጸሎቴ ወደ ፊትህ ትደርሳለች። አቤቱ ነፍሴን ለምን ትጥላለህ? ፊትህንስ ከእኔ ለምን ትሰውራለህ? እኔ ከታናሽነቴ ችግረኛ ለሞትም የቀረብኩ ነኝ። ከፍ ከፍ ካለው በኋላ ግን ተዋረድኩ፣ ተናቅኩ። መቅሰፍትህ በላይ አለፈ፣ ግርማህም አስደነገጠኝ። ሁልጊዜ እንደ ውኃ ከበቡኝ፣ በአንድነትም ያዙኝ። ወዳጅና ባልንጀራዬን ዘመዶችን ከመከራ የተነሳ ከኔ አራቀህ። መዝሙር 88 አቤቱ ምሕረትህ ለዘላለም እዘምራለሁ፣ እውነትህንም ባፌ ለልጅ ልጅ እናገራለሁ። እንዲህ ብለሃልና ምሕረትህ ለዘላለም ይመሰረታል፣ እውነትህ በሰማይ ይጸናል። ከመረጠሁት ጋር ቃል ኪዳኔን አደረገው፣ ለባሪያዬም ለዳዊት ማለው። ዘርህን ለዘላለም አዘጋጃለሁ፣ ዙፋንህን ለልጅ ልጅ መሰርታለሁ። አቤቱ ሰማያት ታምራትን እውነትንም ደግሞ በቅዱሳን ማህበር ያመሰግናሉ። እግዚአብሔርን በሰማይ የሚተካከለው ማን ነው? ከአማልክትስ ልጆች እግዚአብሔርን ማን ይመስለዋል? በቅዱሳን ምክር እግዚአብሔር ክቡር ነው፣ በዙሪያው ባሉት ሁሉ ላይ ታላቅ ግሩም ነው። አቤቱ የሰራዊት አምላክ እንዳንተ ያለ ማን ነው? አቤቱ አንተ ብርቱ ነህ፣ እውነትህም ይከብብሃል። የባህርን ኃይል አንተ ትገዛለህ፣ የሞገዱን መናወጥ አንተ ዝም ታሰኘዋለህ። አንተ ረዓብ እንዴት ተገደለ? አዋረድኸው፣ በኃይልህ ክንድ ጠላቶችህን በተንሃቸው። ሰማያት ያንተ ናቸው፣ ምድርም ያንተ ናት፣ ዓለምና መላውም አንተ መሰረተህ። ሰሜንን ደቡብን አንተ ፈጠርክ፣ ታቦርን አርሞንዔም በስምህ ደስ ይላቸዋል። ክንድህ ከኃይልህ ጋር ነው፣ እጅህ በረታች፣ ቀኝህም ከፍ ከፍ አለች። የዙፋንህ መሰረት ጽድቅና ፍርድ ነው፣ ምሕረትና እውነት በፊትህ ይሄዳሉ። እልልታ የሚያውቅ ሕዝብ ምስጉን ነው፣ አቤቱ በፊትህ ብርሃን ይሄዳሉ። በስምህ ቀኑን ሁሉ ደስ ይላቸዋል፣ በጽድቅህም ከፍ ከፍ ይላሉ። የኃይላቸው ትምክህት አንተ ነህና በሞገስህ ቀንዳችን ከፍ ከፍ ይላልና። ረድኤታችን ከእግዚአብሔር ከንጉሣችን ከእስራኤል ቅዱስ ነውና። በዛን ጊዜ ለልጆችህ በራእይ ተናገርክ፣ እንዲህም አለህ። ረድኤቴን በኃይሌ ላይ አኖራለሁ፣ ከሕዝቤ የተመረጠውን ከፍ ከፍ አደርጋለሁ። ባሪያዬን ዳዊት አገኘሁት፣ ቅዱስ ዘይትም ቀባሁት። እጄም ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይጠቀምም፣ ያመፃ ልጅም መከራ አይጨመርበትም። ጠላቶቹ ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ። እውነቴና ምሕረቴ ከእርሱ ጋር ነው፣ በስሜም ቀንዱን ከፍ ከፍ ይላል። እጅህን በባህር ላይ ቀኙንም በወንዞች ላይ አኖራለሁ። እርሱ አባቴ አንተ ነህ፣ አምላኬ መድኃኒቴ መጠጊያ ይላል። እኔም ደግሞ በኩሬ አደርገዋለሁ፣ ከምድር ነገሥታት ከፍ ከፍ ይላል ለዘላለም። ምሕረቴን ለእርሱ እጠብቃለሁ፣ ኪዳኔንም በእርሱ ዘንድ የታመነ ነው። ዘሩንም ለዓለምና ለዘላለም፣ ዙፋኑም እንደ ሰማይ ዘመን አደርጋለሁ። ልጆቹ ግን ሕጌን ቢተዉ በፍርዴም ባይሄዱ ሥርዓቴንም ቢያረክሱ ትእዛዜንም ባይጠብቁ ኃጢአታቸው በበትር በደላቸውንም በመቅሰፍት ጎበኛታለሁ። ምሕረቴን ግን ከእርሱ አላርቅም፣ በእውነቴም አልበደልም። ኪዳኔንም አላረከሰም፣ ከከንፈር የሚወጣውን አልለወጠም። ዳዊትን እንዳልዋሸው አንድ ጊዜ በቅዱስነቴ ማለው። ዘሩ ለዘላለም ዙፋኑ በፊቴ እንደ ፀሐይ ይኖራል፣ ለዘላለም እንደ ጨረቃ ይጸናል። ምስክርነቱ በሰማይ የታመነ ነው። አንተን ግን ናቅሁ፣ ጣለውህ፣ የቀባሁንም ጣለኸው። የባሪያህን ኪዳን አፈረስህ፣ መቅደሱንም በምድር አረከስክ። ቅጥሩን ሁሉ ጣለህ፣ አምባዎቹንም አጠፋህ። መንገድ ያላፊውም ሁሉ ተናጠቀው።
ለጎረቤቱ ስድብ ሆነ የጠላቶቹንም ቀኝ ከፍ ከፍ አደረግህ። ጠላቶቹንም ሁሉ ደስ አሰኘህ። የሰይፍን ረድኤት መለሰህ። በሰልፌም ውስጥ አልገድፈኸውም፣ ከንጽሕናው ሻረኸው። ዙፋንህን በምድር ጣለህ፣ የዙፋኑንም ዘመን አሳነሰህ፣ በእፍረትም ሸፈነኸው። አቤቱ እስከ መቼ ለዘላለም ፊትን ትመልሳለህ? እስከ መቼስ ቁጣህ እንደ እሳት ይነዳል? ችሎታዬ ምን እንደሆነ አስብ። በውኑ የሰው ልጅ ሁሉ ለከንቱ ፈጠረኸውን? ሕያው ሆኖ የሚኖር ሞትንስ የማያይ ማን ነው? ነፍሱንስ ከሲኦል እጅ የሚያድን ማን ነው? ለዳዊት በእውነት የማለህ አቤቱ የቀድሞውን ምሕረትህን ወዴት ነው? አቤቱ የባሪያዎችህን ስድብ በብብቴ ብዙ አሕዛብን የተቀበልሁትን አቤቱ ጠላቶችህን የሰደቡትን የቀባኸውን ዘመን የሰደቡትን አስብ። እግዚአብሔር ለዘላለም ይባረክ። ይሁን ይሁን። መዝሙር 89 አቤቱ አንተ ለትውልድ ሁሉ መጠጊያ ሆነህልን። ተራራዎችም ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። ሰውን ወደ ሐሳር አትመልሰው። የሰው ልጆች ሆይ ተመለሱ ትላለህ። 1000 ዓመት በፊትህ እንዲያለፈች እንደ ትናንትና ቀን እንደ ሌሊት ትጋት ነውና። ዘመኖች የተናቁ ይሆናሉ፣ በማለዳ እንደ ሣር ያልፋል። ማልዶ ያብባል ያልፋልም፣ በሰርክም ጠውልጎና ደርቆ ይወድቃል። እኛ በቁጣህ አልቀናልና በመዓትህ ደንግጠናልና። የተሰወረውን ኃጢአታችን በፊትህ ብርሃን በደላችንም በፊትህ አስቀመጠህ። ዘመናችን ሁሉ አልፏልና እኛም በመዓት አልቀናልና። ዘመኖቻችን እንደ ሸረሪት ድር ይሆናሉ። የዘመኖቻችን ዕድሜ 70 ዓመት ቢበረታ 80 ዓመት ነው። ቢበዛ ግን ድካምና መከራ ነው። ከእኛ ቶሎ ያልፋልና እኛም እንገሰጻለንና። የቁጣህን ጽናት ማን ያውቃል? ከቁጣህ ግርማ የተነሳ አለቅሁ። በልብ ጥበብን እንድንማር ቀኝህን እንዲህ አስታወቅኸን። አቤቱ ተመለስ። እስከ መቼስ ነው? ስለ ባሪያዎችህ ተሟገት። በማለዳ ምሕረትህን እንጠግባለን፣ በዘመናችን ሁሉ ደስ ይለናል፣ ሐሴትንም እናደርጋለን። መከራ ባሳየህን ዘመን ፈንታ ክፉ ባየንባቸው ዘመኖች ፈንታ ደስ ይለናል። ባሪያዎችህንና ሥራህን ልጆቻቸውንም ምራ። የአምላካችን የእግዚአብሔር ብርሃን በላያችን ይሁን፣ የእጆቻችንም ሥራ በላያችን አቅና። መዝሙር 90 በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ። እሱ ከአድዋይ ወጥመድ ከሚያስደነግጥ ነገር ያድንሃል። በላባዎች ይጋርድሃል፣ በክንፎቹ በታይ ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፈላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። ባጠገብህ 1000 በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑል መጠጊያ አደረገህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍት ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ያዛቸዋልና። እግርህንም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና ጋርደዋለሁ። ይጠራኛል ልመልስለትም አለሁ፣ በመከራው ጊዜ ከእርሱ ጋር እሆናለሁ። አድነዋለሁ፣ አከብረዋለሁ፣ ረዥም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። መዝሙር 91 እግዚአብሔርን ማመስገን መልካም ነው። ልዑል ሆይ ለስምህ ዝማሬ ማቅረብ፣ በማለዳ ምሕረትህን በሌሊት እውነትህን ማውራት።
10 አውታር ባለው በበገና ከምስጋና ጋር በመሰንቆ አቤቱ በስራህ ደስ አሰኝተሃልና በእጅህም ስራ ደስ ይለኛል። አቤቱ ስራህ እጅግ ትልቅ ነው፣ አሳብህ እጅግ ጥልቅ ነው። ሰነፍ ሰው አያውቅም፣ ልብ የሌለውም ይህን አያስተውለውም። ኃጢአተኛዎች እንደ ሣር ሲበቅሉ፣ አመፃ የሚያደርጉ ሁሉ ሲለመልሙ ለዘላለም ዓለም እንዲጠፋ ነው። አቤቱ አንተ ግን ለዘላለም ልዑል ነህ። አቤቱ እነሆ ጠላቶችህ ይጠፋሉ፣ አመፅን የሚሰሩ ሁሉ ይበተናሉ። አንድ ቀንድ እንዳለው ከፍ ከፍ ይላል፣ ሽምግልናዬም በዘይት ይለመልማል። ዓይኔም በጠላቶቼ ላይ አየች፣ ጆሮዬም በእኔ ላይ በቆሙ በክፉዎች ላይ ሰማች። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባ ያድጋል። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችን አደባባይ ውስጥ ይበቅላሉ። ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኛ ሆነው ይኖራሉ። አምላኬ እግዚአብሔር እውነተኛ እንደሆነ ይናገራሉ፣ በእርሱ ዘንድ አመፃ የለም። መዝሙር 82 እግዚአብሔር ነገሰ፣ ክብርንም ለበሰ። እግዚአብሔር ኃይልን ለበሰ፣ ታጠቀም፣ ዓለምን እንዳትናወጥ አጸናት። ዙፋኑን ከጥንት ጀምሮ የተዘጋጀ ነው፣ አንተም ከዘላለም ነህ። አቤቱ ወንዞች ከፍ ከፍ አደረጉ፣ ወንዞች ቃሎቻቸውን ከፍ ከፍ አደረጉ። ከብዙ ውኃዊ ድምፅ ከባህርም ታላቅ ሞገድ ይልቅ እግዚአብሔር ከከፍታው ድንቅ ነው። ምስክርህ እጅግ የታመነ ነው። አቤቱ እስከ ረዥም ዘመን ድረስ ለቤትህ ቅድስና ይገባል። መዝሙር 93 እግዚአብሔር የበቀል አምላክ ነው። የበቀል አምላክ ተገለጠ። የምድር ፈራጅ ሆይ ከፍ ከፍ በል፣ ለትዕቢተኞች ፍዳቸውን ክፈላቸው። አቤቱ ኃጢአተኛዎች እስከ መቼ ኃጢአታቸው እስከ መቼ ይጓደዳሉ? ይከራከራሉ፣ አመፃን ይናገራሉ። አመፃን የሚያደርጉ ሁሉ ይናገራሉ። አቤቱ ሕዝብህን አዋረዱ፣ ርስትህንም አስቸገሩ። ባልቴቱንና ድሃው አደጉን ገደሉ፣ ስደተኛውንም ገደሉ። እግዚአብሔር አያይም፣ የያዕቆብ አምላክ አያስተውልም አሉ። የሕዝብ ደንቆሮዎች ሆይ አስተውሉ፣ ሰነፎችም መቼ ይጠበባሉ? ጆሮን የተከለው አይሰማምን? ዓይንን የሠራው አያይንም? አሕዛብንስ የሚገሥጸው? ለሰውም እውቀትን የሚያስተምረው እሱ አይዘልፈምን? የሰዎች ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል። ለኃጢአተኛ ጉድጓድ እስኪቆፍር ድረስ ከክፉዎች ዘመናት ይወገድ ዘንድ። አቤቱ አንተ የገሠጸኸው ሕግህን ያስተማረኸው ሰው ምስጉን ነው። እግዚአብሔር ሕዝቡን አይጥልም፣ ርስቱንም አይተውም። ፍርድ ወደ ጽድቅ እስኪመለስ ድረስ ልበ ቅኖች ሁሉ ይከተሉታል። በክፉዎች ላይ ለእኔ የሚቆም ማን ነው? አመፃንስ በሚያደርጉ ላይ ለእኔ የሚከራከር ማን ነው? እግዚአብሔር የረዳኝ ባይሆን ነፍሴ ለጥቂት ጊዜ በሲኦል ባደረች ነበር። እግሮቼ የተሰናከሉ ባለሁ ጊዜ አቤቱ ምሕረትህ ረዳኝ። አቤቱ ለልቤ እንደ መከራዋ ብዛት ማጽናናትን ነፍሴን ደስ አሰኘሃት። በሕግ ላይ አመፃን የሚሰራ የአመፃ ዙፋን ካንተ ጋር ይሆናል። የጻድቃን ነፍስ ያድቡባታል፣ በንጹሕ ደም ይፈርዳሉ። እግዚአብሔር መጠጊያ ሆነኝ፣ አምላኬ ተስፋዬ ረዳት ነው። እንደ በደላቸውም እንደ ክፋታቸውም ፍዳቸውን ይከፍላቸዋል። አምላካችን እግዚአብሔር ያጠፋቸዋል። መዝሙር 94 ኑ በእግዚአብሔር ደስ ይበለን፣ ለአምላክ ለመድኃኒታችን እልል እንበል። በምስጋና ወደ ፊቱ እንድረስ፣ በዝማሬ ለእርሱ እልል እንበል። እግዚአብሔር ታላቅ አምላክ ነውና፣ በአማልክትም ሁሉ ላይ ታላቅ ንጉሥ ነውና። እግዚአብሔር ሕዝቡን አይጥላቸውም፣ የምድር ዳርቻዎች በእጁ ውስጥ ናቸው። የተራራዎች ከፍታዎች የእርሱ ናቸው። ባህር የእርሱ ናት፣ እርሱም አደረጋት። የብስንም እጆቹ ሰሯት። ኑ እንስገድ፣ ለእርሱም እንገዛ፣ በእሱ ባደረገን
በእግዚአብሔር ፊት እንንበርከክ፣ እርሱ አምላካችን ነው። እኛ የማሰማሪያው ሕዝብ የእጁን በጎች ነን። በምድር በዳ እንደተፈታተኑት እንዲያስቆጡት ጊዜ ዛሬ ድምፁን ብትሰሙ ልባችሁን አታጽኑ። የተፈታተኑኝ አባቶቻችሁ ፈተኑኝ፣ ስራዬንም አዩ። ያችን ትውልድ 40 ዓመት ተቀጥቻት ነበር። ሁልጊዜ ልባቸው ይስታል፣ እነርሱ መንገዴን አላወቁም አለው። ወደ ዕረፍቴም እንዳይገቡ በቁጣዬ ማለው። መዝሙር 95 ለእግዚአብሔር አዲስ ምስጋናን አመስግኑ። ምድር ሁሉ እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ፣ ስሙን ባርኩ። ዕለት ዕለትም ማዳኑን አውሩ። ክብሩን ለአሕዛብ ታምራቱን ለወገኖቹ ሁሉ ንገሩ። እግዚአብሔር ታላቅ ምስጋናውን ብዙ ነውና በአማልክት ሁሉ ላይ የተፈራ ነውና። የአሕዛብ አማልክት ሁሉ አጋንንት ናቸውና፣ እግዚአብሔር ግን ሰማያትን ሠራ። ምስጋና ውበቱ በፊቱ ቅዱስነትና ግርማው በመቅደሱ ውስጥ ናቸው። የአሕዛብ ወገኖች ለእግዚአብሔር አምጡ፣ ክብርና ምስጋና ለእግዚአብሔር አምጡ። ለስሙ የሚገባ ክብሩን ለእግዚአብሔር አምጡ። ቁርባን ያዙ፣ ወደ አደባባዮቹን ግቡ። በቅድስናው ስፍራ ለእግዚአብሔር ስገዱ። ምድር ሁሉ በፊቱ ትነዋወጥ። በአሕዛብ መካከል እግዚአብሔር ነገሠ በሉ። እንዳይናወጥም ዓለሙን እርሱ አጸናው። አሕዛብንም በቅንነት ይፈርዳል። ሰማያት ደስ ይበላቸው፣ ምድርም ሐሴትን ታድርግ። ባሕርና መላዋ ይናወጡ፣ በረሃ በእርሷም ያሉ ሁሉ ሐሴትን ያድርጉ። የዱር ዛፎች ሁሉ በዚያን ጊዜ በእግዚአብሔር ፊት ደስ ይላቸዋል። ይመጣልና በምድር ላይ ሊፈርድ ይመጣልና፣ እርሱም ዓለምን በጽድቅ አሕዛብን በቅንነት ይፈርዳል።